እታችን እንደዚህ ነው መተለው እስቲ እሷን የሚያስታውሰው አለ ጉባኤው ውስጥ ቀዳሜለት የሚያስታውሳለ ክብር ለኢየሱስ ይሁን ጊዜ ፈጅቶ አይደለም ጌታ ይፈወሳት አሜን ነው ወይ እሷ ያለቻለችው እንደዚህ ነው ከማህፀን ካንሰር ነው የተፈወስኩት ነው መተለው ማህፀኔ ሰው አያስጠጋም ይሸታል ነበር መተለው ደስ ያለው ለጌታ እንደገና ያጨበጭባል ሃሌሉያ መጀመሪያ በቲቪ ነሚያዩ በቲቪ የሆነ እንትኑ የስልክ ቁጥር ነበር ኑና ተፈወሹ ወይ ስልክ ቁጥር እዚህ አለ ደውሉ እና እስራኤል ዳንሳ እና ማስ የድኸይድ ብልኔረ መቼም ይሄደው ከእስራኤልና እንገናኘው እላለሁ አሁን ተገናኘ ደስ ያለው እንደገና ለጌታ ያጨበጭባል እና እዛ መጥቼ ጌስታውስ ገብቼ ተጸለየ የማህፀን ካንሰር ነበር አሁን ተፈውሼ ወደ እንትን ህክምና ቤት ሄጂ በቃ ምንም የለም ንጹህ ነው ማህፀኑ ሃሌሉያ የት ነው ቤትሽ አንቺ የት ሀገር ነሽ ኤርትራ ገና በጌታም አይደለሽም ኦርቶዶክስ ነሽ ኦርቶዶክስ ነሽ ኢየሱስ ጌታ ነው እሷ ኮይ እንደሌላ ሰው ሁለት ሶስት ለማጸለይ ጊዜም አታገኘ ከኤርትራ ነው የመጣች ከኤርትራ ተነስታ መጣች በጌታም አይደለችም ደስ የሚለው ጉዳይ ለሙከራ አልመጣች ሄጂ አይቼ ልምጣ ብላ አልመጣች ለምፈወስ መጣች መጣች ይህ ሁሉ ጉባኤ እያለ መግል ደም የምሸት ካንሰር በአንድ ቃል ተፈወሰች ነገ ሄጂና ቼክ አድርጊ አሁን እኮ ስትመጣ ካንሰር ይዛ መታለች ተፈውሳ ወደ ሐኪም ቤት ሄዳ አሁን ምንም በሽታ የለብሽም አሏት ايه كنت لمين ده نغزاشو لا انت لمين غزاشي سوتوتان كودون غزاش زين يا جبجبات ሰርደ ሐማምኩም ሰብኑ አብዚ ፈውስሎ ምንም አይከፈልም ምንም ብር የለም ምንም አይከፈልም ነው እዚ ተፈወሹላለሁ አንድ አይንሽ ጨፍኝ እስቲ ጌታ መልካም ነው አሜን እስቲ አሜን አሜን ጌታ የሚቀበለው የማይቀበለው መስዋዕት አለ ጌታን የሚያስደስት ማያዝስ ይመቃል ስላንቺ ጌታ ይባረክ እንኳን ደስ አለሽ እኔ ወደ ደስ ያለ ሲትመጣ የታወቀ የሐኪም ቤት ካንሰር ተጸልዮላት 3 ቀን ሳይቆይ ሳምን ሳይቆይ አሜን ያለቀልኝ የሐኪም ቤት አዋጅ ከኤርትራ ኮ ያስመጣት ጉዳይ ከባድ ነው በጌታም አይደለች በነሱ ቤት በነሱ ፋሚሊ በነሱ ዘር ማንዘር ነቢይ አልተለመደም የታወቀ ካንሰር ተይዞ መጥቶ አሁን ደግሞ ምንም አይነት በሽታ የለብሽም አሜን አለርታችም ጨባችሁ ይሰማል ሰይ ጌታ መልካም ነው አሜን እንኳን ጌታ ረዳሽ ከጥሎስ ተፈውሳ በዛው አለችን ለጌታ ክብር ለማጸለይም አያሳፍረኝ ብላ እንደመጣች ተፈውሳ ራሱ ጠብቃ መስክራ ከጥሎ ደግሞ እኔ ምልሽ እን በስንት ገዘሽ 2000 ሄለን ቻጭም ጨባለ ጌታ
ከዚህ በላይ ጌታ እግዚአብሔር አንቺ ለትዳርሽ ለህይወትሽ አሜን ኑሮሽ አሜን ሁሉ መልካም ሆኖ ዘርግትሽን አንተ ይትባረክ አንተ ይትባረክ ምንሽ ነው ባለቤቴ ነኝ ይመጣል ጌታ ነው ይቀበላል ሁሉ ጻድቅ ጻባለ ጌታ ሄይ ማህተቤን ፈታ ቀንበሬን ሰበርከው የእዳ ጽፈቴን ባንዴ ደመሰስከው ጨለማ ይብርቷል ነጻ ወጥቻለሁ